እስከ መቼ ድረስ ነው ሽሮ የምትበሉት? ይሰለቻል እኮ ሁልጊዜ ሽሮ። ይሄ ሽሮ የሚባለው ነገር እኮ በጣም የሚገርማችሁ ነገር እኮ ህጻናቶች ላይ ሳይቀር ኢፌክት አለ፣ አይምፓ ኢፌክት እያመጣ ነው። የህጻናቶች ልጆች አስተዳደጋቸውን እያቀጨጨ ነው ያለው ኢትዮጵያ ውስጥ እኮ። ለምን ይመስላል ድንጋይ የሚወረውር ሰው የበዛው? ሌላ ነገር የሚያደርግ ሰው የበዛው? ሰላማዊ ነገር ያልበዛው ነው የሚመስል? ሽሮ ተመጋቢ ሰው ስለበዛ ነው። እናንተ ልትቀልዱ ትችላላችሁ። ዋን ኦር ኢናዘር ዌይ እርግጠኛውን የምነግራችሁ ሽሮ ከአእምሮ እድገት ጋር በጣም ግንኙነት አለው፣ ኢምፓክት አለው። ፍሎረሰንት የሆነ ማይንድ ነው ያለኝ እኔ። ዋይ ሽሮን አቮይድ ካረኩ ቆየው። ሽሮ የለም በቃ አልበላም እኔ እንዴ። በጣም እኔ አሁን ለምሳሌ እዚህ ፌስቡክ ላይ ዩቱብ ላይ የተለያዩ ነገሮች ላይ ውስጥ አሁን ለምሳሌ ሰዎች የሚሰጧቸውን አስተያየት ኮሜንቶች፣ ሰጀሽን ውስጥ እንዳለ በቃ ሽሮ ተመጋቢ ትውልድ ኢትዮጵያ ውስጥ በመፈጠሩ ምክንያት ዛሬም ሽሮ ነው፣ ነገም ሽሮ ነው፣ ተነጎዳያም ሽሮ ነው፣ ተነጎዳያ ወዲያም ሽሮ ነው፣ የሚቀጥሉ ዓመትም ሽሮ ነው። ይሄ ሽሮ የጭንቅላት እድገታችንን በጣም እንትን እያ ኢፌክት አለው፣ በጣም ኢፌክት አለው። እኔ ብዙ ጊዜ አሁን ለዛሬ ፓስታ በአትክልት የሰራሁት የተለያዩ አትክልቶች ተጠቅሜ ቬጅቴብልስ፣ ቀጥሎም ስጋ ፈጨውና ስጋ ፈጭቼ ቆንጆ አድርጌ ስጋውን አብስየው ጨመርኩ። አሁን ይኸው የተሻለ ምግብ ነው እየበላሁ ያለሁት እና በጣም አሪፍ ምግብ ነው። በጣም አሪፍ ምግብ ነው። በጣም አሪፍ ምግብ ነው ይሄ በጣም እና ብዙ ጊዜ ሰዎች የሚደነቁበት ምግብ ነው እየበላሁ ያለሁት። ይገርማችኋል። እና ሽሮ ባይበሉ የሚል ግምት ነው ያለኝ። ሽሮ ባይበሉ፣ ሽሮ አትብሉ። በቃ ረሲፒ ሲባል ጉግል ላይ ገብታችሁ እያያችሁ ሃው ቱ ሜክ ይሄንን ሃው ቱ ሜክ ይሄንን እያላችሁ ጉግል እያረጋችሁ ራሳችሁን እያሳደጋችሁ ቆንጆ ቆንጆ ምግብ ተመገቡ። ሽሮ አትብሉ፣ ሽሮ አትበሉ፣ ሽሮ አትብሉ ስላችሁ እንደ ክፉ ነገር አትዩት። ሀገራችን ፉል ኦፍ ሪሶርስ ነች። ሀገራችን መሬቷ ብዙ ነገር ያበቅላል። ሀገራችን ኢትዮጵያ ለመሬት ናት በጣም። ታዲያ ይህንን ለሚሆነውን ሀገር ለሚሆነ ሪሶርሳችን እንጠቀምበት፣ በደንብ እንብላ። ኢንኦርጋኒክ የሆነ ምግብ አትመገቡ። ባይዘወይ ውጭ ሀገር ለምትኖሩ ሰዎች እኔ ብዙ ጊዜ ኢንኦርጋኒክ ምግብ በበዛበት አካባቢ ነው ያለሁት። ቢሆንም ግን አይ ዶንት ኖርማሊ ዩዥዋሊ ኦርጋኒክ የሆነው ነገር ኤክስፔንሲቭ ቢሆንም እሱን ነው የገዛው የምጠቀመው። ኢቨን ብርቱካኖች፣ አፕሎች በሱፐር ማርኬት ሄጄ ስገዛ ኢንኦርጋኒክ ኦርጋኒክ አለ። ኦርጋኒክ የሆነው በጣም ኤክስፔንሲቭ ነው። ቢሆንም ግን ሆጭ አድርጌ ብሬን የምገዛው ኦርጋኒክ ነው። ለምን? ለጤና ያስባለው። እኔን ስለበላ ሆነ በጣም ውስጥ አትክልቱ ራሱ ደስ አይልም። በቃ አትክልቱ ራሱ ደስ አይልም። ሰብሰብ ሰላም። ዛሬ ጫት እንዴት እንደምታጠብ አሳያችኋለሁ። ብዙ ሰው ጠይቀውኛል። እንዴት ምትቀም አስፈሪ ወይ በሽታ ኮሮና አስፈራ ወይ ምናምን ይላሉ። እኔ ኮሮና አልፈራም። ምፈራው ፈጣሪ ነው ምፈራው። ጫት እንዴት እንደማጠብ አሳያችኋለሁ። የሚያስፈልገን ጫት፣ ሲጋር አለ፣ የማድሜት ታወር ፎጣ ነገር አለ። እኔ የምጠቀመው ማጥቦ በዚህ ነው። ይሄ ኤቭሪዌር ይሸጣል። ከ30 ብር ነው የሚገዛውት። 30 ብር ጀምሮ ነው የሚሸጡት እስከ 40 አይሮ ነው። 30 ብር ርካሽ ነው። የሰላጣ ቲማቲም ማጠቢያ ነው። ዲስኢንፌክታት ማድረጊያ። እኔ በዚህ ነው ማጥበው ማለት ነው። አሁን አሳያቸዋለሁ። ሶስት ጆ አረጋለሁ። እኔ ይሄ እቃ ምን ነገር አልጠቀምበትም። የጫት ብቻ ነው። ምንም እቃ የማይታጠብበት ነው። እቺ ከክዳሯ አንድ እናረጋለን። ምንም አይሸትም። ጫቱን አያጣወልግም። ምንም እንትን አያደርገውም። ምንም እጄ ታጥቢያለሁ። ምንም አያደርገውም ጫቱን ማለት ነው። ይመስላል ጫቴ
ቀጥቷለሁ እንዴ እንደዚህ ነው ማረቀው ይሄ እንዳለ ባክቴሪያውን ይገልልናል ሰላጣ ቲማቲም እንደዚህ ነው እርግጠኛ ነኝ አብዛኛውን ሰው ይሄ በየቤቱ አለ ይሄን የሚጠቀማል እና ያ ጫትም ለኔ ልክ እንደ ሰላጣ ስለሆነ ከዛ በላይ ነው አሁን እንደዚህ አድርጌ ከዛ ይሄንን እንዲፈልግ እኔ ፍቅር ከዛ በሶስት ጆክ ውሃ በክዳኑ አንድ ጆክስ አሁን በሁለት ጆክ ውሃ አለቀቀዋለሁ ሁለት ሶስት ጆክ ውሃ እናለቀልቋለን ቀስ ብለን እንዳይረግፍ ትንሽ ነው ጨምርበታለሁ ምንም ሽታ የለውም ምንም ጫቱን አያበላሸውም እንደዚህ እያረጋችሁ መጫወት ማጠብ ነው እኔ ይሄ ታውል አሁን አልተመቸኝም የተቀመጥኩበት ቦታ እና ኖርማሊ መሬት ፍራሽ ላይ ኖርማሊ ፍራሽ ላይ ቁጭ ብዬ ነው የማጥበው ዛሬ እናንተን ለማሳየት ነው ስለ እንዳይበሰብ ለመቅረት ከቻላችሁ ደግሞ ሶፍት የላችሁ ችግር የለም የግድ ሶፍት መኖር የለበትም እኔ እንዳጋጣሚ ስለያለ ባይኖርም ችግር የለም ሶፍት መሆን ይችላል ማራገፍ ነው ብቻ እንደዚህ አድርጎ ፀሐይ ላይ እሰርጋችሁ ባርጋችሁ ቀኖቴ ኮረ ነው ይሄን ይመስላል Thank you guys. ኧረ ቸራ ሰማን ቸራ ሰማን ግዴለህም ቸራ ሰማን በብሽቶ ተሳቀን ፈርተን በሰው ተቃጥለን እንችለዋለን ኧረ ቸራ ሰማን ተው ግዴለህም ቸራ ሰማን ወደኛ ጾም ልፈጅ ነው ፈታሽ ነው ነው የሰማሁት ዱስን ከተጾም ከተጀመረ እንኳን ሁለት ወር በቅጧል ሙላው በስንተኛው ቀን ነው አንቺ ጾም የምትፈጂው 40 ቀን ምን በ40 ቀን አዎ ሰው ሞተብሻል እንዴ አንቺ በ40ኛው ቀን ጾም የምትፈጂው ያ አንቺ ሴትዮ ወዴት እያመራሽ ነው አረቴ ግዴለሽም ወደ ቀልብሽ ተመለሽ ግዴለሽም ወይ መድኃኒዓለም ዘንድሮ የማይሰማ የማይወራ ይለ ሰው ሲሞት ነው 40 የሚወጣው ማለት ትንሽዬ እንደው ቤቱ ተደግሶ ነፍስ ይማር ይባላል ለኔ ቤት ተሰጥቶ ነፍስ ይማር ይባላል ሁለት ወር ሳይሆን የምን መንገብገብ ነው ለመብል እኮ ይደረስበታል የምን ጥፋ ነው የምን ሩጫ ነው ለካርስ ዲ ይቆይ ይሄን ፍልስፍና ማን ይፈጠራው እኛ ሆይ ጉድ እኛ አለቻ በእንደናንተ አይነት ነው ምድር እየታመሰች ያለችው ታመስን በተለይ አንቺ አሳመሽን ታመስን ደሞ ጾም መፍቻችሁ እርጎ ነው አሉ ልጠጡ ነው ለምን አንጠጣም አግጥም አርገን እርጓችንን ጠጡ እናንተ በጉልበታችሁ ምንም አታደርጉት ነገር አለ ጠጡ ጾሙ ገና ሳይልቅ ቀንዱን ብላችሁ አፍርሳችሁ ጠጡ ስጋስ የለም ስጋ ነክ ምናምን የለንም ወይ ለምን ጾም አይደል እንደምትፈቱት ታዲያ ስጋ መብላት የለባችሁ ስጋ መብላት አይደለም እና አርጎ መጠጣት ነው ደም አፍሰስ አይደለም ተብሎ ተነግሯል ቪዲዮ ላይ አሃ ያንቺ ቪዲዮ እንጂ መጽሐፍ ቅዱስ አይደለም የሚለው አሁን ትክክል ተናገርሽ ትክክሏን ተናገርሽ
እና ካለ ስጋ በዓላችሁ ልታከብሩ ነው? ደም ስላፈሰሰን አይደለም አመት ባርኩ እና አከብሩ። ዝም በይ በሷ አታሳቢ። ልግዛስ ብርክ የታመጣሉ አትይ? ያለማ ገበያ ተዘግቷል። ዶሮ ብቲ ከነንቁላሉ ፍየል በግበሪ ያለም ኬት ይመጣል? እንደዛ አትይ ውሻት ውሻት ምን አናገርሽ? አቁን ተናገር። ኬት ልታመጪ ነው ላምጣስ ብቲ? ደም እናም ትላለች። እረ እሺ ተው ሌላው ይቅር። እንደው በዚህ ጊዜ ያስደሰተሽ ነገር ምንድነው? እኔ ባንድ በኩል በጣም ያስደሰተኝ ነገር ቢኖር ቤተ ክርስቲያን ላይ ጥሬ ስጋና ቢራ ይገባ ነበር። አሁንስ? አሁንስ እንግዲህ ቆመልን ተመስገን። ደስ አይበልሽ። ይሄን ታሪክ ሀገራችን ላይ የተፈጠረ ብቻ አታስመስሉ። ዘመኑ የኮሮና ዘመን ነው። ሁሉም ሀገር ላይ ሁሉም ነገር ተዘጋግቷል። ይገባሻል አይደለ? ይሄኔ ቋንቋ አታፍሪም። ቃሉ ተፈጸመ ራይ ትንቢት ምናምን ቲ ይሆናል። አይም ሰልሽ በዚህ ጊዜና ሰዓት ምን ሰማሽ ምን ሳየሽ? የዛሬ እንግዲህ ታየ ነገር ዙሪያው ማማኔል ደብር ካቴድራል በፌደራል ተከቦ ህዝብ እዛሽ በርጋ እንዳይደርስ በሯን እንኳን እንዳይስም ነው የተደረገው። ይሄ እንግዲህ ላንቺ ትልቅ የደስታ ዜና ነው አይደል? ህዝቡ ግን አሁን አልገባውም አልሰማም። ይሄ የእግዚአብሔር ቁጣ መሆኑን አልተረዳም። አረ እባክሽ አታድክሚ፣ ግዴለሽም አታድክሚ። ታይምልሽ ነገር ስሜ በሽታው ለኛ ብቻ የመጣ አይደለም ለዓለም ነው የመጣው። ለዓለም ዓለም ታቀለሽ ታቀለሽ ዓለም አንቺ ለነገር ምን ዓለም ታቀለሽ በራስሽ ዓለም ምትሽከረከሪ ሰው ነሽ። እሺ ስለ አባቶቻችን ምን ታያለሽ? አባት የሉም ብለሽ በይውላለች። ከመቶ ሰባው ተዋህዶን የማይወክሉ ናቸው። ይሄው በርግጥ ማናት ደሞ እሱን ያለችሽ? ከመቶ ሰባ ተዋህዶ ነው ያውቅ? ኧረ አንቺ ሳብደሻ አላብደሻ አንቺ እኮ አብደሻ ላይ ያወቀልሽ የለም እንጂ። ኧረ እብደት መጨረሻሽ ነው ይሄ ወቂው። ይሄ መጨረሻ ፍጻሜሽ ነው። ቺ እንዶ ትንሽ እንኳን አይከብድሽም? ድስ ቃቲም ሳትታወሪ ከመቶ ሰባ ሰላሳዎቹ ደህና ነው ሰባዎቹ። ኧረ እንዶ ይህን ጭካኔ ከዚህ በላይ ጭካኔ አለ? አንቺ በሰው ነፍስ ላይ ትፈርጃለሽ። ያንቺ ነፍስ የት እንዳለች አታውቂ? በሰው ነፍስ ላይ በሰው ህይወት ላይ ትፈርጃለሽ? ያንቺ ማን ይናገር በባዶ ሜዳ? እኔ ነኝ ንግስት ንግስት ነገስተ ንግስት ምናምን እያልሽ ራስሽን የምትክቢ ስለ አንቺ ማን ይናገር? አንቺ እንኳን አይባ የሚል ሰው ይጥፋ በምድሪቷ ላይ። እኛ አንቺ ስንኖር የታባታችን ብን ለብለን እንጥፋ? ኧረ መጨረሻ መጨረሻችን ናፈቀኝ። የእኔ መጨረሻችን ነው ከእንዳንቺ አይነት እብድ ጋር ነው ተደምረን እና አሁን ስንት ህዝብ ተብለን የተቆጠር ነው። ደግሞ እኮ በእርግጥም ትላለች። እርግጠኛ ነሽ? ቆይ ግን አንቺ እንዴት ነው እንደዚህ እርግጠኛ ልትሆኚ የቻልሽው? እውነተኛ አባት ቢሆን ኖሮ እውነት የበቁ አባቶች ቢኖሩ ኖሮ ለህዝቡ መጽናናት እንዲሰጡ ነበር። ጠቅላላ እና ምንም ያደረጉት ነገር የለም እያልሽ ነው? ጠቅላላ ቪዲዮ ላይ ቴሌቪዥን ላይ እየወጡ ህዝቡን ቴረር እና ጭንቀት ውስጥ ከመልቀቅ ሌላ ምንም ነገር የለም። ወይ ታሪክ፣ አንቺ የምትፈልጊውን ነው እየመረጥሽ የምታያለ። ታዲያ ይህንን ሁሉ ችግር እያመጣብን ያለው ምንድን ነው ትያለሽ? የቤተ ክርስቲያኑ ህግና ስርዓት ስለተጣሰች እግዚአብሔር ደግሞ ቁጣውን በዚህ ያሳየ ማለት ነው። ስሚ፣ ፈጣሪ ቢቆጣ በእንዳንቺ አይነቷ ኃጢአተኛ ምድሪቷ ጭምልቅ ስላለች ነው። ጭምልቅ ምነው አንቺ ይህን ታሪክ ሀገራችን ላይ የተፈጠረ አስመሰልሽው? እሺ የኛውስ ፈጣሪ ተቆጣ፣ ያንቺ አምላክስ ምን አለች? እኔ ያስኳትም አምላክ ደግሞ ምን ላድርግ ስል መመሪያ የምትሰጥና የምታረጋጋ እናት ነች። አየሽ አይደል ራስሽን ከማን ጋር እንደምታወዳደር አየሽልኝ አይደል? እሺ ከዚህ በኋላ በህይወት ጉዟችን ምንድን ነው የሚያጋጥመን? ከዚህ በኋላ የተፈቱ ነገሮች ነው የሚያጋጥሙን ማለት ነው። ማለት የተፈቱ ስትይ አልገባኝም። በቀላሉ የተፈቱትን እንዲህ ስታደርጋቸው የሚፈቱ ነገሮች ናቸው መንገዳችን ያለው። አሀ አንቺ የሰፋሽው ማለት ነው። ይሆንልሽ። ለማንኛውም ከሰማሽኝ አንድ ምክር ልምከርሽ። ይሄ የጀመርሽው መንገድ ለአንቺም ሆነ ለተከታዮችሽ ጥሩ አይደለም። የምትሰሚ ከሆነ ከመንገድሽ ተመለሽ። እየሰማሽኝ ነው አይደል? ሜቢ ከሰማሽኝ ነው ይህንን መልእክት ማስተላልፈው። ገብቶሻል? አንቺ አንድ ነፍስሽን ይዘሽ ግቢበት። ግን እዘኚ፣ ለፍጥረታት እዘኚ፣ በዙሪያሽ ላሉ ሰዎች እዘኚ። እንዴ ይሄ ሙልሙላ ሙልሙለሽ እንጀራ ጋግረሽ ምናምን ነገር ውጪና፣ አሁን የተራቡ አሉ ውጪ ላይ፣ መግቢያ መጠለያ አጥተው ውጪ ላይ የሚቸገሩ አሉ። ለእነሱ መግቢያቸው
ቤተ ክርስቲያን ደሞ ጣላ ማነው ይሄ ቢራ ስጋ ምናምን አንቺ ቤትሽ ይወጣላ የጠልጣጫልን እንዴ? ጣላ ጠምቀሽ ይላል እንዴ? ቢራ እኮ ገብስ ነው በቃ አለቀ። ምንም እንትን የለውም። ስጋ ስጋ ነው ሰው ይበላዋል። ያልኩትን ሰምተሻል አይደል? እኔን ተከተሉን አትበይ። አንቺ በራስሽ ዛቢያ ላይ የምትሽከረከሪ አንዲት ሴት ነሽ። በቃ ምንም የህይወት ትርጉም ያልገባት አንድ ሴት። እኔ አንቺ አይደለም አንቺ ቃላቶችን እንትልል አይደለም ቃልሽን ላከብረው አይደለም ስምሽ ሲነሳ ይነዝረኛል። በቃ እንደው ቅፍፍ ነው የሚለኝ። እውነቱን ነው የምነግርሽ ቅፍፍ። ኃጢአት ተናግረሻል ብሎ ይክሰሰኝ። እውነት ኃጢአት ከተናገርኩ ማለት ነው። በቃ ለእኔ የሚሰማኝ እንደዛ ነው። እና እስቲ አንድ ላይ እንኳን አብሮ አደረሰን በሉኝ። እንኳን ለበዓላችሁ ለአርባ ቀን በዓላችሁ በሰላም አደረሳችሁ። ስማምቦል አረ ተረጋጉ። ምንድን ነው እንደዚህ መንጫጫት? አንድ ላይ እኩል ማለት አቅቷችሁ ነው ውጭጭጭጭጭ የምትሉት? ስማ ለማንኛውም ብሉ፣ እዛው በዓላችን አክብሩ፣ ብሉ፣ ጠጡ፣ እርጎሽን ጠጭ። ደግሞ እኮ የሚገርመኝ እንዲህ ማቋም የይዛችሁ ምናምን ራሳችሁን በቤተ ክርስቲያን ሙድ ነው እንትን የምትሉት አይደል? ምን እንደምመስሉ ልንገራችሁ። የሆነ በቃ ሆያ ሆዬ ልትጨፍሩ የተዘጋጃችሁ ነው የምመስሉት። በቃ ሆያ ሆዬ፣ አንቺ ከፊት ያለሽ ሆያ ሆዬ ትያለሽ፣ እነሱ ሆ ይላሉ። እንደዛ ነው በቃ የምመስሉት፣ እንደዛ ነው። ዱላ ይዛችሁ የምትጨፍሩ ነው የምመስሉት። በቃ ፈጣሪ ሆይ እንግዲህ ጥንካሬውን ስጠኝ። ሀና፣ እኔ በአንቺ ፍቅርም ሆነ በአንቺ ናፍቆት ማበድ አልፈልግም። ትሰሚኛለሽ? ከአሁን በኋላ ገደልም ሆነ ገደላ ገደሎችን መርጠሽ መግባት ትችያለሽ። ብሎክም አድርጊኝ ስፈልጊ፣ አንቺ ወዛም ከርከሮ። ወይኔ ጉዴ! መሀል ጣት። ሄሎ፣ ስማማ፣ ስማ አንተ እኔ የምልህ ምን አባቱ ይሄ ስልክ ላይ ምንድን ነው የምታፈጠው? ለአንድ ጊዜ ልንገር፣ ስማ፣ በቀደም እንደዛ ብዬ ከተናገርኳት በኋላ እኮ ሀና ብሎክ አድርገኝ ማየት አልቻልኩም። እስኪ ስልክ ላይ ያሳየን በእናት። እንደሱ ነው። ና ልንገር። በቀደም እንደዛ ካልካት በኋላ በቃ አንተ ለማስቀናት የሚገራርም ፒክቸር ነው የምትፖስቶ። አይረብሽም? ይሁን ይሁን፣ ችግር የለውም። ብቻ ሊያት አልኳን፣ ብቻ ሊያት። ሀኒዬ ተያና፣ ተያና፣ አብዚ ጎዳና ተያና። ምን ነው ያን ቀን እኮ ሴጣን አሳስቶ ነው። እስኪ አምጣት በእናትህ። እንደው አይኔን አይኗን ሊያት ሁለት ቀን ሆነኝ። ላብድ ነው በቃ። አሁን የራስን ስራ መስራት ትችላለህ። ትንሽ ልመሰጥ እስኪ። ውይ ውበት፣ ልገባ ነው። ናግባ። ውይ ውበት፣ ይሄምር አየሁት እኮ አየሁት። በቃ አትነካካው እንዴ? ገልጠ ለምን አትገባም? ቀሚሷን ገለጠ። ይሄ እኮ ነው የቀረ። እሺ ሰው አትንካት እንዴ። አንዴ ያት እስኪ ውበቷን ይኸው። አንተ ሰውዬ ስክሪኑን አትጫነው፣ በጣም ሰውነቷ ይበልዛል። ቀይ ነው ሰውነቷ። እኔ ማራ ፒክቸር ነው፣ ምንም አይሆንም። ምን ነው ገሏን አጥቢያታለሁ፣ አውቃታለሁ አልክ። እኔ አይደለሁ እንዴ የማውቀው ሰውነቷን እንዴ? ይሄ ከዚህ እንደውም ስልኩን አልሰጠም። አረ መተላለፋችን በዛ ጌታ ሆይ፣ ኃጢአታችን በዛ ጌታ ሆይ፣ አባ ይቅር በል ጌታ ሆይ፣ ልዑል ሆይ ይቅር በል፣ ልዑል ሆይ ይቅር በል። ባችን ለስድብ ነው የሚሮጠው፣ ለመነቃቀፍ ነው። ጌታ ሆይ እባክህ ምሕረት አድርግልን። ዛሬ በፊት እንኳን ተሳርበን በፊት አልቅሰን ጮኸን በሰማህን ጌታ ሆይ በየቤታችን እንዳያንኳኳ እግዚአብሔር በአስቸኳይ መመለስ አለባችሁ። የኢትዮጵያ ሕዝቦች፣ የዓለም ሕዝብ ብትሰሙኝ፣ በራችን በሞት እንዳይንኳኳ ጌታ መንፈስ እንደሱ ነው የሚለኝ። ብትመለሱ እመለሳለሁ ነው የሚለኝ እግዚአብሔር።